ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክስኞ የመስቀል አጥር ጸሎት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም የሰይጣን ወጥመድ ይሻር፣ ሁሉም ሕመምና ደዌ ተሰደዱ። ሁላችሁም መናፍስት ርኩሳን ከኛ ከባሪያዎቹ እዚህ ከተሰበሰቡ ሕዝበ ክርስቲያንና ከቤተሰቦቻችን ሁሉ ነፍስና ስጋ ተሰደዱ። በዚህ እኛና ይህን መጽሐፍ ከሚይዙት ከሚጸልዩት ከሚያነቡት ሁሉ በኢየሱስ ክርስቶስ የመስቀሉ ኃይል ደዌና ሕመም ሁሉ ከባሪያዎቹ ከኛ ከነፍስና ስጋችን ይውጣ። ሁሉን ፍጥረት በፈጠረ በሕያው እግዚአብሔር እናምላችኋለን። ከነፍሳችንና ከስጋችን አትቅረቡ። በሌሊትና በጠዋት የመጣችሁ ሰይጣናት ውጡ። በባህርና በደረቅ መሬት በወንዝ የመጣችሁ ሰይጣናት ውጡ። በምድረ በዳና በተራራ የመጣችሁ ሰይጣናት ውጡ። በለቅሶና በሐዘን በክብርና በጉስቁልና የመጣችሁ ሰይጣናት ውጡ። በሳቅና በፌዝ በደጋና በቆላ በጨዋታና በድንጋጤ በስርቅታ በቃል የመጣችሁ ሰይጣናት ውጡ። በረሃብና በጥጋብ ብዛት በብርድና በመራቆት በፍቅርና በስጭትና በቁጣ የመጣችሁ ሰይጣናት ውጡ። በጥንቆላና በጣዖት በእንቅልፍና በህልም ሌሊት የመጣችሁና የምትመጡ ሰይጣናት ውጡ። በሰው ዓይን በሌሊት በፍቅር በምስራቅና በምዕራብ ያላችሁ እናንተ ናችሁ። በሰሜንና በደቡብ በባህርና በዋሻ በበርና በሐመድ ያላችሁ እናንተ ናችሁ። የምታንቀጠቅጡ የቀንና የሌሊት በየዕለቱ ሰዓት በሁሉም ጊዜ በመብረቅና በነጎድጓድ የምትመሰሉ በአንድነት በሚሄድ ሰራዊት የምትመሰሉ ልብን የምትመቱ በክንፍ በሚበር ወፍ በአራዊት የምትመሰሉ በቤት ምሰሶ የምትመሰሉ ልብን የምታወኩ በዚህ ሁሉ የምትመሰሉ አጋንንት ውጡ ብለን እናምላችኋለን። ከሰባቱ የሰውነት ክፍል ማለትም ከእጅ ከእግር ከራስ ጸጉር ከፊት ከኋላ ከላይ ከታች ራቁ ተሰደዱ። ሁላችሁም ርኩሳን መናፍስት ሁሉም ደዌና ሕማም ከኛ ከባሪያዎቹ እዚህ ከተሰበሰቡ ሕዝበ ክርስቲያን ነፍስና ስጋ ራቁ ተሰደዱ። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ እኛን ባሪያዎችህን ከልብ ሕመም ከሕማመ ከብድ ከሚቃወመን ሰይጣን ከሁሉም እርዳን አድነን። የስጋ ሕመም ከሆነ ከስጋ ሕመም ከአንጀት ከልሳን ከአፍና ከጥርስ ሕመም ከራስና ከዓይን ከጆሮ ሕመም ከጎንና አጥንት ከጀርባ ሕመም አድነን። በሕይወት ከሚሆን ከእብደት ሕመም በሰኞ በረቡዕ ከሚያስካካ የሚያሳብድና ነፍስን የሚያንቀጠቅጥ ከሕማመ ግብጥና ከእንቅጥቅጥ ከተቅማጥ ከቁስል ኖፌ ከሚባል የአንጀት ሕመም ሚማቋ ከሚባል የአባለዘር ሕመም ሁሉ በሰማይና በምድር ያለውን ፍጥረት ሁሉ በፈጠረ በሕያው እግዚአብሔር እናምላቸዋለን እናወግዛቸዋለን። ስለኛ በተሰቀለ ያድነን ዘንድ የብረትን በር ረግጦና ሰብሮ ተነሳ። የብረቱን መወርወሪያ በሰበረ በጌታችንና በመላካችን በመድኃኒታችን በኢየሱስ ክርስቶስ እናምላችኋለን። ሕመምና ደዌ ሁሉ የሰይጣን ወጥመዶች ሁሉ የሴቶችን ማህፀን የሚዘጋ የሴቶችን የመርገም ደም የሚያበዛ ያለ ጊዜው የሚያመጣ የሚያዛባ ልጅ እንዳይወልዱ የሚያደርግ ሁሉ በ99ኙ ነገድ የመላእክት ነገድ እናምላችኋለን። በቅዱሳን ሰማዕታት ሁሉ መልካም ዋርግ በሆነች በእመቤታችን በቅድስት ድንግል ማርያም በውስጧ መላእክት በሚያመሰግኑባት በኢየሩሳሌም ሰማያዊት በእውነት መንፈስ ጰራቅሊጦስ ስሙ አሸናፊ በሚሆን በአማኑኤል ስሙ አሸናፊ በሆነ በአማኑኤል በስውርና በግልጽ በተተረጎመ ስሙ በእግዚአብሔር እናወግዛችኋለን። ሰይጣናት እናወግዛችኋለን። እንዳትቀርቡን እንዳትነኩን ነፍሳችንና ስጋችን እኛ ጸሎት ያደረግንበትን የኛ የሆነውን ሁሉ በዚህ መጽሐፍ በዚህ ውሃ ቢሆን ቢረጩት ቢጠጡት ከክፉ ነገር ሁሉ ይዳኑ። አጋንንት ክፉ ማድረግ አይችሉም። በዚህ መጽሐፍ ከኛ እንድትወጡ እናምላችኋለን። ይህን መጽሐፍ የያዘውና የተሸከመው ያነበበውና የሰማው ሁሉ ይዳን። አሜን። አቤቱ አንተ ጠብቀን ሰውረን በክንፈ ረድኤትህ ሸፍነን ከማንፈልገው ነገር ሁሉ አድነን። ከሁሉም ጠብቀን አድነን። የነፍሳችን መድኃኒት ሁነን። ስለ ስምህ ኃጢአታችንን አስተስርይልን። እኛን ወንዶችንና ሴቶች ባሪያዎችን አድነን ለዘላለሙ አሜን። ሰይጣን የሚያንከለክለውን አድነው። ምስጋናህ በሰማይና በምድር የሞላ ፍጹም አሸናፊ እግዚአብሔር በኪሩቤል ላይ ያለ በሰማይ የምትመሰገን ልዑል እግዚአብሔር ሆይ የእኛን የባሪያዎችን ነፍስና ስጋ ጠብቅ። በመታመን በስጋችን ይህን መጽሐፍ ለምንሸከም ለእኛ ለደከምነው ለድኩማን መስቀል ብርታት ነው። መስቀል በሽተኞች ይጠብቃል። መስቀል ጣዖትን ይሰባብራል። መስቀል ትዕቢተኞችን ያዋርዳል። መስቀል የድህነት ጋሻ ነው፣ በጎዳናም ይመራል። መስቀል የባህር ጸጥታ የመርከቦችም ወደብ ነው። መስቀል በምድረ በዳ ይረዳል። እኛን ባሪያዎችንም እርዳን። ቤታችንና ልጆቻችንን በአንተ ኃይልና ስልጣን እንድትጠብቅ ተማጽነናል። ዛሬም ዘወትርም ለዘላለሙ አሜን። የክርስቶስ መስቀል በጨለማ ውስጥ ለሚሄዱ ብርሃናቸው ነው። ዛሬም ዘወትርም ለዘላለሙ መስቀል አጥርና ቅጥር ነው። መስቀል ለክርስቲያን ተስፋ ነው። መስቀል ጠላትን ያሸንፋል። መስቀል የቤተ ክርስቲያን ኃይል ነው። ለቤትም ኃይልና ጽን፣ ለነቢያት ትንቢት፣ ለሐዋርያት ስብከት፣ ለሰማዕታት አክሊል ነው። መስቀል በባህርና በየብስ ለሚነግዱ ጸጥታ ነው። መስቀል አረማውያንን ይመልሳል። ለተራቡት ህብስት፣ ለተጠሙት ምንጭ፣ ለተራቆቱት ልብስ፣ ለነገስታት ወሰንና ድንበር፣ ለበደሉት ንስሐ፣ ለቤተ ክርስቲያን እረፍት ነው። መስቀል ለሙት ልጆች አባት ለመበለት ጠበቃ ነው። መስቀል የተቸገሩትን የሚረዳ ነው። ይህንን የመስቀል ምልክት በፊትና በጀርባ በጎንና በጣት በማሸጋገሪያና በአደባባይ በበረሃና በሀገር በአዳራሽ ለእኛ የተጠበቀልን ነው። ይህን የመስቀል ምልክት ስናስብ እኛ ባሪያዎች ነፍስና ስጋችን የቤታችን ልጆች ገንዘባችን ንብረታችን እናማጽናለን። ዛሬም ዘወትርም ለዘላለሙ
የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መስቀል ለመላው ዓለም ደስታ ነው። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መስቀል ልብ ሁሉ ይደሰታል። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መስቀል ለዕውራን ሁሉ ብርሃን ነው። ለተራቆቱት ልብስ እርሱ ነው። ላመነውም በጎ ስጦታ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ላመኑበት ሁሉ ከምስራቅና ከምዕራብ ለመልካም ነገር ሁሉ የሚደርስ ነው። እንዲሁም ለእኛ ለባሪያዎች የልቡናችን ብርሃን ይሁነን። መስቀለ ክርስቶስ በቀኝ እጅ ያለ የብርሃን በትር ነው። ከእናትህ ከእመቤታችን ከቅድስት ድንግል ማርያም ጋር የተገናኘህበት መስቀል ይህ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን ድንግል ማርያምን እንዲህ አላት፣ በዚህች ቀን ከዚህ ምን አመጣሽ? ይህን ያዢ፣ የማማተቢያ ምልክት ይሁንሽ። ይህም ምልክት በሰሎሞን ዙፋን ላይ ያስቀመጥሁት ነው። ርኩስ መንፈስም ሊቀርበው አይችልም። ስራዬን ሁሉ ይፈታል። ከሰማይ ጀምሮ እስከ ምድር በታች ያለውን ከምስራቅ እስከ ምዕራብ ያለውን ይፈታል። ክብር ምስጋና ይግባውና በብርሃን በአብ በኃይሉ በብርሃን በወልድ በመንፈስ ቅዱስ ስም ሁሉን ድል ያደርጋል። ስዩም በሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ኃይል አንድም ስንኳን ሊከለክለው አይችልም። በመቃብር በር ላይ ሀራፑን ብላ ዳግመኛ በጠራችሁ ጊዜ ይቅር ባይ በሆነ በአባቱ በራሱና በመንፈስ ቅዱስ ስልጣን ከሙታን ተለይቶ ተነሳ። እንደዚሁም ሁሉ ለእኛ ከሊቃነ መላእክት ላክልን። መንፈስ ቅዱስም ከሰማይ ወርዶ በእኛ በባሪያዎች ላይ ይደር። ሁለመናቸው ሕይወትን ደስታን የተመሉ በእጃቸው ያሉትን እነዚያ ጽዋዎች በፊታችን በተቀመጡ በእነዚህ ውሃና ቅዱስ ዘይት ላይ ይፍሰስ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ እኛን ባሪያዎችን እዚህ የተሰበሰኑ ሕዝበ ክርስቲያን ቤተሰቦቻችንን ቀኛችንን በቀኝ እጅ ባርክ፣ አንጻ፣ ጠብቅ፣ ቀድስ። ኃይልን የተመሉ የሰማይ መላእክት የሚያመሰግኑትን እኛ በሰራናቸው በፊታችን በተቀመጡ ጸበል ዕቃዎች ፊት ቅዱስ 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 እያልን ስምህን እንጠራለን። በእውነት ያለ ሐሰት ለሁሉም ሕሙማንና ድውያን ሕይወትን የምትሰጥ ሁሉንም ደዌ አርቅ። በእኛ ባሪያዎች የሴቶችና የወንዶችን ስራይ ፍታ። እኛ ባሪያዎች በምንቀመጥበትና በምንቆምበት በምንተኛበትም የጨለማ መናፍስት ሁሉ ከዚህ መጽሐፍ ይራቁ። ጸባዖት በሆነ በሕያው ኢየሱስ ክርስቶስ ኃይል ቅዱስ ሚካኤልን በቀኙ ቅዱስ ገብርኤልን በግራው ትልካቸዋል። ሰይፋቸውን በእጃቸው ነው። የኢየሱስ ክርስቶስ ስም በመካከላቸው ነው። የምድርን አራቱን የሰማይ ማዕዘን ያነጻሉ። በብርሃን ኃይል የሚመራውን የምድር አራቱን ማዕዘን ያነጻል። ሁሉም የአጋንንት ሰራዊት ወጣን እያሉ ይሸሻሉ። ከባሪያህ ከነፍሱ እየሸሹ እየራቁ ሄድን ይላሉ። የድንግል ልጅ ኢየሱስ ክርስቶስ የጸባዖት ጌታ በዚች ሰዓት ባለንባት ምድር የመላእክት አለቃ ቅዱስ ሚካኤልን በቀኝ ቅዱስ ገብርኤልን በግራ ላክልን። ሰይፋቸው በእጃቸው ነው። ወደ የሕማም ሁሉ ይሰደድ ይንቀጥቀጥ ይሽሽ። ከባሪያዎች ከነፍሳችንና ከስጋችን ሰይጣናት ይራቁ። ለምን ትገባላችሁ? ከሰው ልጅ ላይ ሁሉ ውጡ። ከእግዚአብሔር አገልጋይ ውጡ። በአምላካችን በእግዚአብሔር በስሙና በካህሊነቱ ውጡ። ይኸውም አንጢኮራጦር ነው። ከሰው ልጅ አስወጥቼ የሰዳቸው ዘንድ ከሰማይ ወደ ምድር ሰው ሆኜ የመጣሁ ኢየሱስ ክርስቶስ እኔ ነኝ። አሁንም ውጡ በላቸው። እንደዚሁም እኛ ባሪያዎች እናምላቸዋለን፣ እናወግዛቸዋለን። ርኩሳን መናፍስት ጼዴንያት በዚህ ቀንና ሌሊት ውጡ። አዳምን አምላኩን ንጹሕ እንዳደረገው ንጹሕ ሆኖ ባሪያውና በአምሳሉ የፈጠረው እኛም የአዳም ልጆች ነንና የኢየሱስ ክርስቶስ ስጋውና ደሙ ከኃጢአት ንጹሕ ያድርገን። በአራቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ በአራቱ የብርሃን በትር የመሰሉ እግዚአብሔርን ቅዱስ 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 እያሉ በዚህች ጸሎት የሚያመሰግኑ ናቸው። የሰውን ሁሉ ኃጢአት የሚያስተሰርይ የሕያው የእግዚአብሔር አብ ልጅ ኢየሱስ ክርስቶስ እግዚአብሔር አብ ልጅ ኢየሱስ ክርስቶስና መንፈስ ቅዱስ በታቦቱ ላይ ይውረድ። በስጋው በደሙ ላይ የሚውረድ ጻሕል ጽዋው ንጹሕ ይሁን። የኛ የሆነው ከፊታችን የቆመውም ጸበል ዕቃ ቅዱስም ሁሉ ንጹሕ ያድርግልን። አዳምንና ሔዋን እንዳነጻቸው እኛንም ንጹሐን ያድርገን። ኢየሱስ ክርስቶስ በሚበላውና በሚጠጣው ላይ በሚለበሰውም ላይ ባርክ። እግሩንም ባርክ። በእጃችን የያዝነውን ባርክ። ዛሬም ዘወትርም ለዘላለሙ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም ሶስቱን ስሞች ይዘን እንመረኮዛለን። ብንወድቅም እንነሳለን፣ በጨለማ ብንሄድ እግዚአብሔር ያበራልናል። በእግዚአብሔር ታምነናልና በተናገርን አመን። በወልድ መስቀል ተጠግተናል። መስቀል ኃይላችን መጠጊያችን ነው። በመስቀል እርዳታ የሚደን እርሱ በመስቀል ጥላ ይኖራል። ረዳቶቹ መላእክት በዙሪያው ይሰፍራሉና የሚያስፈራ ሜሎስ የተባለ የሰይፍ እሳት ይላክለታል። ሁሉንም የአጋንንት ማህበር ይበትናቸዋል። እንደዚሁ ጠላቶቻችንን በትንልን። ሳን መስቀል ለዕውራን ብርሃን ነው። መስቀል የዓለም መድኃኒት ነው። መስቀል የዓለም ሁሉ መድኃኒት ነው። በአቶሊዮስ ጎቶርጌ የአራዜል አልሜስኮስ የአራስ አሜር የተመሰገነባቸው በመስቀሉ ለሁሉ ያበራባቸው ስሞቹ ናቸው። ድንገት በስጋዊ ባህሪ በመስቀሉ የሕይወት ጎዳናችንን አደሰልን። መስቀል ሕይወታችን ነው። ከዳዊት ቤት የወጣ የድህነታችን ቀንድ ነው። በመስቀል ፈያታያን ከስህተት መለሰው፣ ወደ ገነትም አገባው። የከበረ ሰው አዳምን ቀደሰው። በዚህ መስቀል ዓለም ሁሉ ተቀደሰ። ንጹሕ በግ የዓለሙን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ በመስቀል ላይ በጎልጎታ ታረደ። በመስቀሉ ሰይጣንን አስረው አዳምንም ነጻ ወጣው። ጽኑ በሚሆን
በመስቀሉ ኃይል አዳነን፣ በመስቀሉም ጠበቀን፣ በመስቀሉ በእኛ ላይ ያበራልን። የእግዚአብሔር በመሆኑ እስራኤል ዘነፍስ ላይ ሰላም ይሁን፣ በእኛ ላይ ቸርነቱና ምሕረቱ ለዘላለም ይሁን አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለም አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ከመከራ ስጋ ከመከራ ነፍስ ሰውረን፣ ኃይለ አጋንንትን አርቅልን፣ የታመሙትን ፈውስልን፣ በመስቀል ኃጥርነት ጠብቀን፣ ጉባኤያችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችንን ጽኑ ሰላም አድርግልን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን የእናታችን የቅድስት ኪዳነ ምሕረት ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ጠላታችንን ሰይጣንና ሰራዊቱን ከኛ አርቅልን። በክፉ መንፈስ ተይዘው የሚጨነቁትን የታመሙትን በቸርነት ዳሰህ ፈውስልን። በአልጋ ቁራኛ በዲዳኛ ተይዘው የሚጨነቁትን በየቤታቸው በየሆስፒታሉ በየመንገዱ በየጸበሎቱ አውድቀው ያሉትን በዲያብሎስ እስራት የተያዙትን በምሕረት እጅ ዳሰህ ፈውስልን። አምላካችን ቅዱስ እግዚአብሔር ሆይ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። ሕዝቦቿን ከስደት ከረሃብ ከጦርነት ጠብቅልን። እክለ በረከትን ዝናመ ምሕረትን ለምድሪቷ ለሕዝቦቿም ሰላምና ፍቅሩን አድልልን። ያለንበትንም ሀገር ሰላም አድርግልን። አምላካችን ቅዱስ እግዚአብሔር ሆይ አቤቱ ቅዱሳን መላእክትን በጽርሐ አርያም ጻድቃንን በገዳም ሰማዕታትን በደም ነቢያትና ሐዋርያትን በአጽናፈ ዓለም ያጸናህ እኛን በምግባር በሃይማኖት አጽናን። የጠፉትንም በቸርነት መልስልን። አምላካችን ቅዱስ እግዚአብሔር ሆይ ፍቅርህን ሰላምህን በረከትህን አድለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አቤቱ መስቀል ኃጥርነት ጠብቀን፣ ከክፉ ርኩስ መንፈስም ጠብቀን፣ ኃይለ አጋንንትን አርቅልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ የቀደመ በደላችንን አታስብብን፣ ለሚመጣውም ጥበቃ ኃይልን። በስደት በምርኮ በጦርነት በስራ ያሉትን በቸርነት ጎብኝልን። የተራቡትን መግብልን፣ የታረዙትን አልብስልን። አቤቱ አምላካችን ሆይ እኛንም ከመከራ ስጋ ከመከራ ነፍስ ሰውረን፣ ቤተክርስቲያናችንን ጠብቅልን፣ አጽራረ ቤተክርስቲያንን አስታክስልን። ገዳማቱን አድባራቱን መካናቱን ሁሉ ጠብቅልን። አባቶቻችንን ሊቃነ ጳጳሳቱን ኤጲስቆጶሳቱን ቀሳውስቱን እንዲሁም ዲያቆናት አናጉንስጢስ መዘምራኑን ደናግላኑን መነኮሳቱን ወደዋን ስታርጎ ህጻናት ሁሉንም ህዝበ ክርስቲያኑን በቸርነት ጠብቅልን። ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን። እድሜን ለንስሐ አድለን። በዳግም ምጽአት በመጣ ጊዜ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስቱ ረሱ ከምትላቸው ጻድቃን ቅዱሳን ጋር ትደምረን ዘንድ በቸርነት ለመንግስት የበቃን ታደርገን ዘንድ ስራችንን ኑሯችንን ህይወታችንን ሙሉ ትባርክልን ዘንድ ቸሩ አምላካችን ቅዱስ እግዚአብሔር ሆይ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲሁ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።